አመሰግናለሁ ቀሲስ፣ በጣም ግሩም ነው። ያ ሁሌ እንደምለው ማለት ነው መጀመር ነው፣ አንድን ነገር በጣም መጀመር ነው። አሁን 384 ሰው ነው የሚታየኝ ቀሲስ፣ በራምብል ላይ ማለት ነው። በራምብል ላይ ፌስቡክ ይሄኔ ኢትዮ ቤተሰብ ያለውን ብዛቱን እናውቃለን፣ ግን ይሄኔ ፌስቡክ መቅረብ የነበረበት ወደ 2000 3000 ሰው ነበር መጣስ፣ እሱም ታስሯል። ሰዎች ጋር እንዳይደርስ ሰዎች ጋር እንዳይ እንትን እንዳይል ታስሯል። የኢትዮ ቤተሰብ በአጠቃላይ ማለት ነው። ይሄ የኦርቶዶክሳውያን የኦርቶዶክሱ ዓለም ሰዎች በአጠቃላይ ምንም አይነት እንትን እንዳይል፣ ሌሎቹ እንደምታያቸው ናቸው። ይሳደባሉ፣ ይራገማሉ፣ የዘር ቅስቀሳ ያደርጋሉ። አማራ ጠል ኦርቶዶክስ ጠል የሚናገሩ በጣም ብዙ ሚዲያዎች አሉ ቀሲስ፣ አንተም እንደምታውቀው ማለት ነው። እና ነገር ግን አይነኩም። እኔ እንደውም አንዳንዴ ዛሬ አለቀላቸውም ብላቸው ሰዎች አይነኩም። እሱ ብቻ ሳይሆን ተመልከት፣ አሁን ኢትዮ 360 ላይ እንኳን የተፈጠረውን ነገር እያየን ብዙ ማውራት ባያስፈልግም ከዛ ውስጥ እንደሚፈልጉት የማይሆንላቸው ሰው ሲያጡ እናንተ ሲሉ እንዴት ይሄ ዓለም ሄፕ እንደሚል እያየን ነው። ሌሎቹም ጋር ወደ አደባባይ አልወጡም እንጂ በአማራ ጉዳይ በኦርቶዶክስ ጉዳይ ስራ የሚሰሩ ሰዎች በፌስቡክ በዩቲዩብ ዓለም አቀፍ ማዕቀብ ዓለም አቀፍ እገዳ እንዳለባቸው ልንናገር ይገባል። ግን አያሸንፉ። ይሄ ሰይጣናዊ ዓለም ነው። ይሄ መንፈሳዊ ውጊያ ነው። አማራነት ሲባል ጎንደር፣ ጎጃም፣ ሸዋ፣ አበበ ከበደ የሚመስለዋል። አይደለም። አማራነት ማለት ትርጉሙ ሌላ ትርጉሙ ሌላ ነው። እና ይቺ ከኋላ ያለችዋን ሰንደቅ ዓላማና አንገቴ ላይ ያለውን ማህተብ ሁልጊዜ የማወጣው ምክንያት ስላለኝ ምክንያት ስላለኝ ነው። ሱፍ አድርጌ እንኳን አይተሃል ቀሲስ፣ አውጥቼው ነው አይደል? እንደዚህ አድርጌው አይደረግም። ከረባቱ በግድ ያደረጋችሁልኝለት ማውጣት አቅቶኝ ነው እንጂ ይህን ያደረግኩለት ነው። የፈለገ ነገር ማድረግ አውጠዋል፣ ምክንያት ስላለኝ ምክንያት ስላለኝ። ስለዚህ ምንድን ነው ምክንያት? ምክንያት ይሄ መብረቅ ነው። የመብረቅ ይሄ እኮ የቡዳ መድኃኒት ነው። ይሄ አጋንንት እኮ ጸር ነው፣ መብረቅ ነው። ተግባባን። ይሄ ሰው ማን ነው ነው የሚለው? ይሄ ሰው ኦርቶዶክሳዊ ነው? ይሄ ሰው ኢትዮጵያዊ ነው? አጋንንቱ ይህን ሲያይ እኮ ያስለፈልፈዋል። አጋንንቱ ይህን ሲያይ እኮ መቀመጫ ያሳጠዋል፣ መቀመጫ ያሳጠዋል። አሁን እኮ እኔ ተገድቤ ነው ያለሁት። የተገደብኩበት ምክንያት ደግሞ ፌስቡክ እኔ የምናገረውን ነገርም ስለ እንትን ስለሚለው ብታጠፋልኝ ደስ ነው የሚለኝ እግዚአብሔር በሚያውቅ በነፃነት እንድናወራ በነፃነት እንድንነጋገር ይኸው በህዝብ ፊት ነው የምጠይቅህ። ከሳምንት ጀምሮ ሐሙስ ስንቀር ፌስቡክ የሚባል ብታመጣ አልቀርብም። እዚሁ ህዝብ ፊት ነው የምናገረው። ራምብል ነው፣ ራምብልን አስተዋውቀዋለሁ፣ ራምብልን እሰራዋለሁ። ከዛን ነገር ምንም እኮ መናገር አልቻለም። በእውነቴን ነው የምነግርህ። መጽሐፍ ቅዱስ የሚከለክለውን ነውር ነገር ወንድ ለወንድ አይገባም፣ ሴት ለሴት አይገባም የሚለውን ሃይማኖታዊ ትምህርት እንዳናስተምር እኮ ተሸብበን ተይዘናል ተይዘናል ተደጋግረናል። ለምን እንፈራለን? ይመጣ ያለውን ዘንድ መከራ እንዳንቀበል እኮ ነው። እኔ የሃይማኖት መምህር ነኝ። እኔ ቤተ ክርስቲያን የነገረች ናት። ይህን ነገር ዲፌንድ ላደርግ፣ ይህን ነገር ላስተምር ይገባኛል። ይህን ከተናገርክ ዩቲዩብ ላይ አትወጣም፣ ይህን ከተናገርክ ፌስቡክ ላይ አትወጣም ከተባለ ታ ምንድን ነው ጥቅሜ? ምንድን ነው ጥቅሜ? የእኔ አገልግሎት ምንድን ነው? ፍትፍት የእኔ አገልግሎት ምንድን ነው? ወሬ አብኩቶ ሜት ይህን ነፍሳትን ከሲኦል በድፍረት ነጥቀን ማውጣት ነው ያለብን እኛ። ሰይጣን አጋንንታዊ ትምህርት የሚያስተምሩ ሰዎች ቦታ ስፍራ አግኝተው ይዘው እኛ ለምን? ስለዚህ በነፃነት ሀሳብ ነው የሚቀርበው፣ መብታቸው ነው። ለምሳሌ ወንድ ለወንድ መጋባት፣ ሴት ለሴት መጋባት የሚሉ መብታቸው ነው ይበሉ። እኛ ደግሞ እሱ ክልክል ነው በሃይማኖት ይሄ ነው ብለን የመናገር መብት አለን መብት አለን። ዲሞክራሲ ነው በምድር ላይ። እነሱ በነፃ ፍቃዳቸው በነፃ ሕሊናቸው አይደል ወደዛ ያን የመረጡት። እኛ ደግሞ ይሄንን ቤተክርስቲያን ያስተማረችን እግዚአብሔር ቃል የነገረን ይሄንን ብለን እንሄዳለን። የሰይጣን ቤተክርስቲያን እኮ የሰሩ አሉ፣ የሰይጣን መቅደስ የሰሩ አሉ፣ ሰይጣን የሚያመልኩ አሉ። መብታቸው ነው። እግዚአብሔርም የሚለን እሳትና ውሃ ቀርቦላችኋል፣ እጃችሁን ወደ ወደዳችሁት አድርጉ ነው የሚለን። እንደ እግዚአብሔር ዲሞክራት አምላክ የለም። እኔ ደግሞ የኔ የሚመስሉትን መናገር አለብኝ። ስለዚህ ፌስቡክ ላይ፣ ቴሌግራም ማን ነው ዩቲዩብ ላይ ከዛሬ ጀምሮ አልወጣም አልወጣም። የሚጠራኝም ሰው ካለ ዩቲዩብ እና ፌስቡክ ያለው እንትን ላይ አልወጣም።
ይህንን በደንብ እንድታውቅልኝ ነው ፈልገው። ከወጣሁም በኋላ ደግሞ ይሄን አትናገር ይሄ ቅር ይላቸዋል የሚለኝ ካለ የራሱ ጉዳይ ነው፣ አጠጥተዋለሁ። ዩቲዩብ ላይ ቀርቤ ለምሳሌ መረጃ ቲቪ አለ እንደ ዘመድ ይሄን አትበለው እዚህ ይከፋቸዋል ማም ካለ የራሱ ጉዳይ፣ ለምን ሲጠረቅሙለት አይቀርም እንትን እላለሁ ማለት ነው። እና ይሄን በደንብ እንድታውቅልኝ ነው አባቴ ዘመዴ ወንድሜ ቄሱ ካህን ታሚ። እሺ፣ እያየሁ ነው እያየሁ ነው። 484 ሰው 6 ሰው ደርሷል። 490 ሰው ደርሷል። ያ ይሄ ማለት ተሳትፎም በጣም ልዩ ነው። እውነት ብዙ ሰዎች ኮሜንት እያደረጉ ነው። እያየሁ ነው እያየሁ ነው። ማውራት እችላለሁ። እያየሁ ነው። አንተ እንደውም እናንተ ናችሁ ያዘገያችሁኝ፣ እናንተ ናችሁ ወደኋላ ያስቀራችሁኝ፣ እናንተ ናችሁ ይሄ የት የሚደርሰውን ተጣብቃችሁ አንድ ነገር ላይ በቃ ይሄ ዝሆን በትንሽ ገመድ ታስረዋለህ በትንሽነቱ፣ ከዛ በቃ ከዛ መነቃነቅ አይችልም። አሁንም በቃ ዩቲዩብ ካልሆነ ፌስቡክ ካልሆነ ስለምትሉ እዛ አስራችሁኝ ነው። ይሄ መለመድ ይችላል። ተመልከት፣ እነ ጆርዳና፣ እነ ፎዚ፣ እነ ሳራ፣ እነ ጆርዳን ተመልከታቸው እንዳለ እዚህ ኮመንት እየሰጡ ነው። ተሳትፎም ደስ ይላል፣ የኮመንት እንትኑም ደስ ይላል። ነፃ ሆነን ባለማይዘቦች ነፃ ሆነን የዚህን ቆሻሻ ዓለም ፍልስፍና የምንቃወም ሰዎች ወደ ራምብል ነው መሄድ አለብን። ደግሞ ማድረግ እንችላለን። ሁሉንም እናሳድገው እኛ ነን። ሳሚ ቀሲስ፣ እኛ ነን ሁሉንም እናሳድገው፣ እኛ ነን ሁሉንም የምናመጣው። ምንደሚደግሞ ነገር አያድግም። በቃ አለቀ። ምክንያቱም እኛ ይሄን እንድናደርግ ነው የተመረጠ ነው። 516 ሰው በራምብል ማየት ማለት ቀላል አለ። ፌስቡክ ላይ ያላችሁ ጠውና ውጡና እዛ ራምብል ላይ ፌስቡክ ላይ የምታዩ ሰዎች ራምብል ላይ አንዳንድ ሀገሮች ላይ አይሰራም፣ እውነት ነው። አንዳንድ ሀገሮች ላይ ትራይል ግን የሚሰራበት ሀገር ላይ ያላችሁ ወደዚህ እንድትመጡ እንጠብቃቸዋለን። የሚቀጥለው ሳምንት 1000 ሰው 2000 ሰው እንደሚጠብቀን ተስፋ አደርጋለሁ። እናንተ በዩቲዩብ ማቅረብ ትችላላችሁ። የኔም ግን ሐሙስ ይሄን ታመጡልኛላችሁ። እንግዲህ ወደ ዛሬው ስንገባ ሰሞኑን በጣም ደስ የሚል ነገር ነው ያለው ሳሚ። የሚያሳዝኑ ነገሮች ቢኖሩም ቀሲስ፣ በጣም በጣም ደስ የሚሉ ነገሮች አሉ። ብዙ የአስተሳሰብ ለውጦች የመጡበት በህይወት መቆየታችን ብዙ ነገር ያየንበት በጣም ደስ የሚሉ ነገሮች አሉ። በጣም ደስ የሚሉ እግዚአብሔር ስራውን የሰራበት ደግሞ ምርቱ ከፍሬ ግርዱ ከገለባ የተለየበት እና መንደርደሪያ ይሄ እናንተ ተርኒንግ ፖይንት ነው የሚለው ትራ ነው ሱሬ እንኳን እንግሊዝኛ የሚያወራው የሚልበት ተስፈጥረን የምንነሳበትን ነገር የምናገኝበትን እንትን ያገኝበት ብዙ ለው የሌለ ሰው ለምንድን ነው የምጠራው? እኔ በጣም ደስ ይለኛል። ሳሚ አብረን በነበርን ጊዜ ጠቀማቸው የነበሩትን እንግሊዝኛዎች የሱሬን እጠቀማለሁ። እየሰማ ነው መቼም በሳቅ ይሞታል፣ ግን እኔ ሱሬን እናገራለሁ። እና ምንድነው ዋናው ነገር ለማለት የፈለግኩት በጣም በጣም ደስ የአቋም ለውጥ ያየንበት በእውነት ምዕመናን የአቋም ለውጥ ያየንበት እንደገና ደግሞ ብዙ ሰዎችን ብዙ ነገር ያገኘንበት እውነት የጠራበት የመጣበት ነው። ከዚህ ውጭ ደግሞ ዓለም የጉልበተኞች መሆኗን ያየንበት አቅም ካለ ጉልበት ካለ የፈለግከውን ነገር ማድረግ እንደምትችል የታየበት እና ባንዳና ጀግና የተለየበት ነው። በተለይ በዚህ በአማራው ትግል ላይ በተነሳው የአማራ ትግል ላይ ብዙ ነገር የታየበት እና አሁን አማራው ራሱን ወደ ማጥራት ራሱን አጥርቶ ደግሞ እንደ ንስር ታድሶ የሚመጣበትን የመነሻ መስፈንጠሪያ ነጥብ ላይ የቆመበት ጊዜ ላይ በመድረሱ እጅግ ደስ ብሎኛል። የአይታል እንግዲህ ህወሓትና የአብይ አህመድ አገዛዝ ተጠቃቅሰው አማራን እናድቅቅ ባሉ ጊዜ ሱዳንን ይዘው ግብፅን ይዘው እግዚአብሔር ጣልቃ ገብቶ ሱዳንና ግብፅን እሬቻቸውን ሲያበላቸው ከዚያ በኋላ ደግሞ እዚህ መጥተው አማራውን የልዩ ኃይሉን እናስወርድ የልዩ ኃይሉን መሳሪያ እናስወርድ የፋኖን መሳሪያ እናስወርድ ባሉ ጊዜ ነጣጥሎ ለመምታት ከወሎ ጀመሩ። የወሎ ህዝብ መከተ። ወደ ሸዋ መጡ። የሸዋ ህዝብ ተፋልጦ መከተ። ወደ ጎንደር ወደ ጎጃም ለመግባት ሞከሩ። ጎጃም የተሰባሰበ ኃይል ባይኖርም
ወደ ጎንደር እንሄዳሉ። እሱንም የጎንደር ህዝብ እንዴት እንደመከተው አይተሃል ቀሲስ፣ እንዴት እንደመከተው እንዴት እንደመለሰው አይተሃል። ስለዚህ ኃይላችንን ጎንደር ጎጃም ሰፊ ግዛት ስለሆነ ከምንበታትን የጎንደሩን በእርቅ የራያውንም በእርቅ እንትወውና ሸዋ ላይ ብቻ እንበለው። ሸዋን ወደፊት ኦሮሚያ ለማድረግ ስለሚፈልጉ ሸዋን እንቀጥቅጠው አሉ። በምን ይቀጥቅጡ? ከዛ ግርማ የሺጥላን መግደል ነበረባቸው። ግርማ የሺጥላን አማራ ይጠለዋል በሚል ሂሳብ ገደሉት። ከገደሉት በኋላ ደግሞ ወደ አማራ ዘመቻ ብለው ወጡ። አማራ ግን የገደልከው አንተ ነህ፣ የድምፅ ቅጂ አመጡ፣ የድምፅ ግጂው ተዋረደ በዓለም አቀፍ ደረጃ። በቃ ፍርስርሱ ወጣ ማለት ነው። እኛንም አሸባሪ አሉን። አማራም ትዕግስቱ እንደ መሬት የሆነው ከዛሬ ነገ ቢለወጡ ብሎ እንጂ ምንም እንደማያንስ አሳያቸው። ለጥልጦ ለጥልጦ ማለት ነው አሳያቸው። ያለው ነገር አሁን ያለው ነገር እጅግ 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 ለእኔ በጣም ደስ የሚል ነገር ነው ያለው። የመሳፍንት ሻለቃ መሳፍንት ጋር የሄደውን ኃይል ሻለቃ መሳፍንት የሚያግዘው ሳይኖር ጎጃም እየለቀቀ ጎንደር እየለቀቀ ዳባት ድረስ እየወሰደ የሚመጣውን እየመከተ የሚመጣውን እየመከተ የሚመጣውን እየመከተ ይሄድ የነበረውን በኋላ ላይ ጎንደሮች የጎንደር ፋኖዎች ምን ነው የምንጠብቀው ብለው መንገድ መዝጋት፣ መከላከያውን ጎንደር ላይ ሊገጥሙት ሲመጡ ያው የብአዴን ፋኖዎች ደግሞ ቀርበው ሽምግልና በሚል ሂሳብ መንግስትም ቅበሩኝ አለ። ከዚያ በኋላ ከመሳፍንት ጋር ከሻለቃ ጋር ተነጋገሩ። ከባድ መሳሪያውን የቡድን መሳሪያውን አስረክብ አሉት። አላስረክብም አለ። ይሄ በአዋጅ የተረከብኩት ነው። አገኘው ተሻገር፣ ተፋልጣችሁ ወያኔ ጁንታን ድባቅ መታችሁ መሳሪያውን ታጠቁ ሲለን ታጥቀናል። ውሰዱት ሲበል በአዋጅ የጸደቀልን ነው። አንሰጥ ምን አረግን? ባንክ አልዘረፍን፣ ሰው አላገትን፣ ገበሬዎች ነን፣ እያረስን ነው። ጠላት ሲመጣ ግን መካቾች ነን። ፋኖ ማለት አራሽ፣ ቀዳሽ፣ ተኳሽ ማለት ነው። ማንም ጋር አልደረስንም፣ ወንጀል የለብንም፣ ክልሉም ያውቃል ብለው ተሟገቱ። አይሆንም አሉ። ምክንያቱም ወያኔ ስትታረቅ ሶስት ቦታ ነው ማጥፋት የፈለገችው፣ የጎጃምን ነጋዴውን፣ ባለሀብቱን ማድሄስ። ምክንያቱም በፊት ትፎካከራቸው ነበር። አሁን እሷ ስትወጣ ከጨዋታ በልጠዋታል። ማ የጎጃም ነጋዴዎች። ስለዚህ የጎጃም ነጋዴን በአጽም ታስቀረዋለች። ጠብቅ፣ ከአብይ ጋር ተደራድረዋል። በአጽም ታስቀረዋለች። መነገድ አይችሉም፣ የውጭ ምንዛሪ ማግኘት አይችሉም፣ ምንም ማድረግ አይችሉም። ጎጃምን ማሰር ነው የምትፈልገው፣ ከተቻላት ፋብሪካዎቹን ማውደም ነው የምትፈልገው ወያኔ። እነ ምሬ ወዳጁ ግን የመከቷት ናቸው። ሸዋ አዲስ አበባ እንዳትገባ መክቶ የመለሳት ነው። መሳፍንት ደግሞ ወያኔን እንጨብጣታለን ብሎ የተናገረ ሰው ነው። ገና እንደመጡ እሱን ነው መግደል የፈለጉት። እነ ጌታቸው ከአብይ ጋር ሲታረቁ ከነ ብርሃኑ ጁላ ጋር ተነጋግረው ወደ ዳባት ነው የሮጡ። ተመልከት፣ ወደ ዳባት ተመልከት። ቂማቸው ላይ ነው። የወያኔ ሚዲያዎች፣ የወያኔ የኦነግ ሚዲያዎች መሳፍንት ተጨበጠ፣ እንደዚህ ሆነ፣ እንደዚህ በጣም ብለው ነበር። ነገር ግን እግዚአብሔር ታሪኩን ቀይሮ የብአዴን ፋኖችም አፍረው ተመልሰዋል ማለት ነው። የብአዴን ፋኖችም አፍረው ተመልሰዋል። ስለዚህ በአማራ በኩል ያለው ሁኔታ እጅግ ደስ የሚል ነው። አሁን ደግሞ በአማራ በኩል የያዝነው ነገር አለ። የብአዴን ነጋዴዎች በፋኖ ስም የነገዱ በፋኖ ስም ብር የሰበሰቡ በፋኖ ስም ዶላሩን የሰበሰቡ ብአዴን ፈቅዶላቸው ማለት ነው። ብአዴን ፈቅዶላቸው ከፋኖ ስም የውጭ ምንዛሪ ዶላር ፓውንድ የሰበሰቡ የሰሊጥ እርሻ መሬት የገዙ በጎንደር፣ በባህር ዳር፣ በደብረ ታቦር፣ በደብረ ማርቆስ፣ በአዲስ አበባ ቪላ የገዙ ሆቴል የተከራዩ ሆቴል የሚሰሩ ነጋዴዎች የቆሰሉ ፋኖች መታከሚያ አጥተው መድኃኒት አጥተው እግራቸው ውስጥ ብረት የገባ ፋኖች እየተሰቃዩ ባላቸውን ያጡ ህፃናት፣ አባቶቻቸውን ያጡ፣ ባሎቻቸውን ያጡ የፋኖ ሚስቶች፣ የፋኖ ልጆች እየተሰቃዩ ይሄ በግልሙትና ውስጥ ያሉ ሰዎች በአማራ ትግል ውስጥ ጣልቃ ገብተው መከራ ያበሉትን ሰዎች አዎ ማጥፋት ጀምረናል። አሁን ሲነኩ እነዚህ በአማራ ስም የሚነግዱ ሸቃጮች ሲነኩ ጎንደር ውስጥ፣ ሲነኩ ጎጃም ውስጥ፣
ሲነኩ ወሎ ውስጥ ሲነኩ ሻው ውስጥ የሚገቡትንም ጥሰነው መተናል። ጥሰነዋል፣ እግዚአብሔር በሚያውቀው ማለት ጥሰን ወተናል። አሁን አንድ የጎንደር ሌባ ሲነካ ኡ የሚል የለም። ቶማስ ጃጀው ላይ ስንጮህ የሚዘፍንብኝ የነበረው ሰው ሺ ነው። አሁን ዛሬ ቶማስ ጃጀው እኔ ሳልሆን የምፈልገው ጎንደሬ ነው የሚፈልገው። ቢያገኘው ጎንደሬ ነበር የሚፈልገው። ዛሬም ሌሎቹንም እንዲሁ የትግሉን ቆርምደው የበሉ ትግሉን አሳልፈው የሸጡ መሸጥ ብቻ ሳይሆን ኃይለኛ ታጋዮችን ከብአዴን ጋር ተነጋግረው ቤት እያሰጡ ንብረት እያሰጡ ከትግሉ ያወጡ ያቆረቆዙ ያደኸዩ ደላላ ሆነው የአማራን ትግል የዋጡ ለዚህ ሽልማታቸው አዲስ አበባ ድረስ መጥተው የኮማሪ ቤት የከፈቱ እነዚህን ሰዎች ማጥራት፣ ጎንደር ያሉትን ማጥራት፣ ጎጠኛውን ማጥራት፣ ይሄ ለአማራ ትግል ትልቁ መሰረታዊ ነገር ነው።